ተወረደም በትንሽ በትልቁ ተሰንጥቆ ተከፋፍሎ ነው ሰዎችን የምታገኛቸው። በዚህ ዲቴይል ንግግር ያስፈልገናል። እንደ ድሮ ከፊል ለፊት የምናየው ምሳሌ የሚሆነን አባታችን ሞቷል። ከዚህ በኋላ ግን እንደዚህ አይነት ችግር ቢፈጠር ምንድን ነው የምንሆነው? አባት ሲሞት እኮ ልጆችን ቁጭ አድርጎ በባይላችን ሹማግሌዎች የት ነው የምትኖሩት? ቤታችሁን እንዴት ትመራላችሁ? ይባላል እኮ እና ለእኛ ትልቅ ፊገር ነው፣ አይኬን ነው ይህ ሰው እና ይህንን ሰው አጥተናል። ከዚህ በኋላ ግን እንዴት ነው የምንኖረው? በዚሁ በመከፋፈል ነው የምንቀጥለው? አንዱ ሌላውን እያሳደረ ነው የምንቀጥለው የሚለውን እንዴት ማውራት አለብን። ሌላ መታሰቢያ ምናምን ከዚህ በላይ መስራት የምንችል አቅም አለ? እኔ ያን ያክል ስጋት የለኝም። በሱ ደቡብ አፍሪካ ያለው ህዝብ አለ፣ አረብ ውስጥ ያለው አለ፣ አሜሪካ ውስጥ አለ፣ አገር ቤት በቂ ሀብት አለን። እኛ ከዚህ በላይ ማድረግ የምንችል ነን፣ ግን ያንን ሞቢላይዝ ለማድረግ አቅም ያስፈልጋል፣ ጠንክሮ መስራት ያስፈልጋል። የሞቢላይዜሽን ችግር ካልሆነ በስተቀር የሀብትና የአቅም ችግር አይደለም እኛ ጋር ያለው። ስለዚህ በሱ ጊዜ ወስደን እናወራለን። አሁን ግን ባለው ቢያንስ ሀዘናችንን እስክንገልጽ ወቅቱ የጨፈሩበት ነገር አሳዝኖ ነበር። ከዚህ በላይ ዛሬ በኋላ አውራና በእርግጠኝነት ከዚህ በኋላ በምኖራችሁ እንትን ገብቼ የራስን ሀሳብ ይገልጻለሁ። ምንም ችግር የለም። ውረት ስ